እንደዚህ በሰፊው ውይይት ተደርጎባቸው እንደዚህ አይነት እቅዶችና አቅጣጫዎች መቀመጣቸው መልካም ሆኖ፣ ነገር ግን በየተዋረዱ ከላይ ጀምሮ እስከታች እስከ ህዝቡ ድረስ ተፈጻሚ ይሆናሉ የሚለው ነገር ግን ስጋት አለኝ። ምክንያቱም ከዚህ በፊትም የሚያማልሉ የተለያዩ እቅዶች ይወጣሉ፣ የተለያዩ አቅጣጫዎች ይቀመጣሉ። ነገር ግን ወደ ታች በሚሄዱበት ሰዓት ግን ተፈጻሚነታቸው በሚታሰበው መልኩ አይደለም። ሰሞኑም የተደረጉት ውይይቶች ሰፊ ናቸው፣ ጥሩ ናቸው፣ ለህዝቡ ይጠቅማሉ የሚል ነገር ነው ያለኝ እንደ ኢትዮጵያዊ። መንግስት ትክክለኛውን የተናገረውን ማለት ነው በትክክል ይተገብረዋል፣ ፑሽ ያደርጋል ወይ እታች ያሉት አካላቶች ላይ? ኮራፕሽኖች በጣም በጣም እጅግ በጣም የበዙ ናቸው። ችግራቸውን አንስተው እታች መሬት የነካ የህዝቡን ችግር እንፈታለን የሚሉት ጥሩ ነው። ነገር ግን ህዝብን ወደ ቅሬታ የሚሰድ እንዲህ ተብሎ ተነግሮ እስተታች ወርዶ የችግር የማይፈታ ተሆነ አሁንም የህዝብ ቅሬታ ሊነሳ አይችልም። አራቱ ብሔራዊ ድርጅቶች አንድነታቸውንና በጥቅምም በአጠቃላይ በክፍፍልም ሆነ ለሚሰሩ መሰረተ ልማቶችና የአገሪቱን እኩልነት ለመውሰድ ሰፊ የሆነ የህብረተሰቡን ሚና ሁሉም እኩል የሚያንቀሳቀሱበት ሁኔታ እንዲካሄድ መንግስት በገባው ቃል መሰረት እየገመገመ እያስተካከለ የህዝብን ችግር ተፈታ የሀገር የሃይማኖት መሪዎችን ወጣቱን ስራ አጡን ወደ ስራ እንዲገባ በማድረግ ተማሪውን ደግሞ በአስቸኳይ የጀመረውን ትምህርት እንዲጨርስ በአግባቡ ፍትህ እየሰጠ ታሮስ ተወረደ አሁንም ወደ ነበረበት ቁመራው ይመለሳል። በህብረተሰቡ የሚነሱ